بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه ودي السنة في تكتاتي وشاكين أنه يا ولادو بروغراماتشنن يزن الله شمتنال يزاريو رأساتشن ويمدمو يوم ويايا نتباتشن يميهونو إن شاء الله تعالى أنبياء وشن بتملكتا سيهون እሱም አንቢያዎች ላይ ምን አይነት መከራዎች ችግሮች ደርሰዋል አንቢያዎች ደግሞ እነዚህ ችግሮች ሲመጡባቸው እንዲህ አይነት በላዎች ሲደርስባቸው በምን አይነት መልኩስ አሳልፈውት ነበር የሚለው ነገር ለማየት ለመዳሰስ እንሞክራለን ኢንሻአላሁ ተዓላ ምክንያቱም ግዚያችን እንደምናቀው ሁላችንም አሁን ላይ ብዙዎች የመፈተኛ ግዜ ላይ ስለሆነ ሁሉ ብዙ ሰዎች እየተፈተኑ ስለሆነ ይሄንን በላ ይሄንን መከራ በምን አይነት መልኩ ማሳለፍ እንዳለባቸው ለማስተማር ያንቢያዎችን መንገድ እንዲከተሉ ለማስተዋወስ ያክል ይረዳል ብለን አስበን ያነሳነው ነጥብ ስለሆነ ምክንያቱም ሰይዳችን አለይሂ ሰላቱ ወሰለም ምን ብለዋልና اشد الناس بلاء الانبياء ثم الامثل فالامثل يعني እንግዲህ በመከራ የሚባለው ነገር ኃይለኛው በላ ኃይለኛው ችግር የሚወርደው በአንቢያዎች ላይ ነው ከዚያም በኋላ እነሱን በሚመስሉ ተላላቅ ወልያቶች ላይ ነው ከዛ ይያለ እነሱን ደረጃውን ጠብቆ ነው የሚወርደው ማለት ነው ስለዚህ ይሄ ወርደትን በላ መውረዱ ችግር መውረዱ ያ ችግር የወረደበት በላ የወረደበት ባሪያ الله زند يتطلع نو مالتن سيزم سلازي ايهن النجر اسكي لما ويايت ندتلمدو كشيخ فتحينا كاستاذ جمال جار ايهن ويايت لما رق انو الدالن اسكما جرشاو بروغرامات شندرس ابراج شهن قويو اسكي ودا نطباتشن نهيدنا كشيخ فتحي لجمرنا اسكي مجمريا انبياء وچ مالت انمان ناتشو يميلون اسكي لما برارت بتموكرو لنا ان شاء الله قدي بسم الله الرحمن الرحيم الحمد لله رب العالمين وافضل الصلاة واتم التسليم على اشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين أما بعد الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه اللهم لا سهل إلا ما جعلته سهلا وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين እንግዲህ ንያችንን እንድናሳምር ሁላችንም ንያችንን لله تعالى ታለን እንመነዳለን ሰዋብ እናገኛለን እና ሰዋብ ለማግኘት ንያችን ሊጠራ ይገባልና ንያችንን እናጥራም ይለውን ራሳችንንም ውድ ያሱና ቴሌቪዥን ተከታታዮቻችንንም ለማስተዋወስ ወዳለሁኝ ኢንሻአላህ ወደ ዛሬው ርዕሳችን سنመጣ ما شاء الله طرو رأسنا طرو نطبوچنا ومننا نساونا انبياء اوچ لاي سنجمر انبياء اوچ ما نوچ ناچو سلامي لو انني انبياء اوچ الله تبارك وتعالى قرآن لاي انديه بمالت يقلصاچو ناچو وكلا فضلنا على العالمين تعالمات باتق علي ابلت ناچو يالاچو ناچو انني انبياء اوچ አንቢያዎች ስንል የሰው ልጆች ናቸው ከሰውም ወንዶች ናቸው አላሁ ተባረከ ወተዓላ የመረጣቸው ምርጦች ናቸው ያአላሁ ተዓላን መልእክት ለማድረስ አላሁ ተባረከ ወተዓላ አድርሱ ያላቸውን መልእክት ሊያደርሱ አላህ የመረጣቸው ምርጦች ናቸው ወኩላን ፈضلና አለ አልዓለሚን አላህ በቁርአን ያላቸው ናቸው እነኚህ አንቢያዎች
አላሁ ተባረከ ወተዓላ በተለያዩ ባህሪያት ጥሩ የሆኑ ባህሪያቶች እንዲገለጹ ያደረጋቸው ወይንም በእነዚህ ጥሩ ባህሪያቶች ላይ ያደረጋቸው ናቸው። አላህ ጉድለት ባለበት ባህሪያት የጠሩ ናቸው። አንቢያዎች የማይዋሹ ናቸው። ውሸት ጉድለት ነው። አንቢያዎች አይሰርቁም። የሰረቀ ነብይ የለም። የዋሸ ነብይ የለም። መጥፎ ስራ የሰራ ነብይ የለም። ሁሎቻቸውም ታማኞች ናቸው፣ እውነተኞች ናቸው። አላህ አድርሱ ያላቸውን መልእክት በአጠቃላይ የሚያደርሱ ናቸው። ምንም የማይደብቁ ናቸው፣ ምንም የማይሰውሩ ናቸው። እና እነኚህ አንቢያዎች ደግሞ አላሁ ተባረከ ወተዓላ ቀደም በመግቢያው እንደተጠቀሰው በጠቀሳችሁት ሐዲስ ሰይዳችን ዓለይሂ ሰላቱ ወሰላም ምን ብለዋል? አሸዱ ናሲ በላአን አልአንቢያኡ ሱመ አልአምሰሉ ፈልአምሰል። ተሁሉም በላይ በላ ሸዲድ የሆነ ከባድ የሆነ በላ የሚደርስባቸው አንቢያዎች ናቸው። ሱመ አልአምሰሉ ፈልአምሰል ነው። እናም ይላሉ የሱሉክ ዑለማዎች ውሩዱ ልፋቃቲ አዕያዱ ልሙሪዲን ይላሉ። አኺራን ለሚፈልጉ ለሙሪዶች ፋቃት ወይንም ችግሮች መውረዳቸው እነሱ ላይ ችግር መዝነቡ አዕያዳቸው ነው፣ ዒዳቸው ነው። እንደ በዓል ይቆጥሩታልኝ። ምክንያቱም ያኒ የሚመጣው ነገር ሰብር እናደርግና ባለፈው ውይይታችን ላይም እንደጠቀስ ነው ነቢያችን ዓለይሂ ሰላቱ ወሰላም አጀብ አጀበን ሊአምሪ ልሙእሚኒ ብለዋል። የሙእሚን አመር እኮ ያስገርማል። ሁሉም ለሱ ኸይር ነው ብለው ነበረ እኮ ያስባስተላለፍ ነው። ኢን አሳበትሁ አሰራኡ ሸከረ ፈካነ ኸይረን ለህ ወኢን አሳበትሁ ደራኡ ሰበረ ፈካነ ኸይረን ለህ ወለይሰ ዛሊከ ኢላ ለሙእሚን እንጂ የለውም። በቃ ይሄ እኮ ደስታ ቢገጥመው ያመሰግናል፣ ኸይር ነው። በላ ቢገጥመው ወይ በላ ቢመጣበት ምን ያደርጋል? ይታገሳል፣ ሰብር ያደርጋል። በዛ ላይ ደግሞ ሰዋብ አለው። ወላሁ ተዓላ የቁሉ ወበሽሪ ሳቢሪን ያኒ ሰብረኞች ምን ያህል ቦታ እንዳላቸው ማለት ነው። ስለዚህ አላሁ ተባረከ ወተዓላ ሰብረኞችን ምንድን ነው ያለው በቁርአን? ወበሽሪ ሳቢሪን ተሰብረኞቹ በላይ ከሁሉም የቁንጮውን የሰብር ቁንጮ የያዙት ደግሞ ማኖች ናቸው? አንቢያዎች ናቸው፣ ነቢያቶች ናቸው። ማሻአላህ ባረከላሁ ፊኩም ሼክ ፈትሒ፣ በጣም ደስ የሚል ማብራሪያ ነው፣ ትንታኔ ነው የሰጣችሁት። እንግዲህ እንደጠቀሳችሁልን አላህ ዘንድ ትልቅ ደረጃ ያላቸው የተከበሩት ባሪያዎች አንቢያዎች ናቸው። በዙሁም ደግሞ አስተካችሁ የጠቀሳችሁልን ነገር ምንድን ነው? በላም ደግሞ የሚወርደው በብዛት በአንቢያዎች ላይ ነው። ስለዚህ ይሄ በላ መውረድ ያኔ አላህ ዘንድ የተዋረዱነትን መዋረድን አያመላክትም ማለት ነው። በል እንደውም ሶብር ባረጉ ቁጥር ደረጃቸውን ከፍ ስለሚያደርግላቸው የበለጠ ደረጃቸው ከፍ ይላል። አንቢያዎች ከሁሉም የበለጠ ደረጃን የተጎናጸፉ ባሪያዎች ናቸው። እስኪ ይሄንን ካየን መቼም በላ የሚባለው ነገር በእነሱ ላይ ይበረታል። ከባባድ በላዎች ይመጣሉ ብለናል፣ እንደዛውም ሶብር ያደርጋሉም ብለናል። እስኪ ኡስታዝ ጀማል ከነዚህ መሀል እንደው እንደ ትምህርት የሚሆኑን በአንቢያዎች ላይ የተከሰቱ ክስተቶች ይኖራሉን? ያው ነቢያቶች ምን አይነት ታሪክ አለ የሚለውን እንይ ካለን በጣም ብዙ ነው። በአንድ ፕሮግራም እንዲህ ጠቅሰን ልናልፈው የምንችለው አይደለም። ስለ አንዱ ነቢይ ብቻ ታሪክ እያወራን እንኳን ፕሮግራሙ አይበቃንም። ላኪን ለትምህርት እስከሆነ ድረስ የተወሰኑትን ብቻ ጠቀስ ጠቀስ እያደረግን ብናልፍ፣ መጀመሪያ አካባቢ ከተላኩት ነቢይ ለመጀመሪያ ጊዜ ለካፊሮች የተላኩት ከሆኑት ነቢይ ከነቢዩላህ ኑህ አለይሂ ሰላም ብንጀምር፣ እንግዲህ እንደምናውቀው አባታችን አደም አለይሂ ሰላም የመጀመሪያው ነቢይ ረሱል ናቸው። ከዛም በኋላ ነቢዩላህ ሺስ አለይሂ ሰላም መጥተዋል። ከዛም ነቢዩላህ ኢድሪስ አለይሂ ሰላም ተልከዋል። በእነዚህ በሶስት ነቢያቶች ጊዜ ካፊር አልነበረም፣ ሁሉም ሰው ሙእሚን ነበረ። ለሙእሚኖች እያስጠነቀቁም እያበሰሩም ነበረ።
أما نبي الله إدريس عليه السلام كلف بهلا كفرنا شرك كتكست بهلا لما جم راجزي لكافر وتشيتلاكو نبي الله نوح عليه السلام نبرو نبي الله نوح عليه السلام علماء تندميت أكسواتشو أطول الأنبياء عمراناتشو كنبياتوش بملو أدمياتشو رجمو الساتشوناتشو كفي العلماء كانديشي سبات متعمت بلاي نوروال بلوال كفي لوتشو كانديشي سوس متعمت بلاي المهم باتك على عمراتشو كانديشي عمت بلاي نبارا مكنياتهم يدعوا جزياتهم بتشانكم بالنايو الله تعالى بقرآن نجرونال زت أيمته همسة أمت يأكلنا ودعوة درجت يعني سوتشن وده دين الإسلام يتعرض كجهنم يستنككوت زت أيمته همسة أمتنا زت أيمته همسة أمت عنده هو قالون سن النجاروك ألا اللي هو نيتلال ياندور ياندك أن دعوة من يأكل كبادنا دعوة لي هل مشتغل ميادر قصو ياك أول ينبياتو تقري داقمون دمان نيوم تاراسو تقري دلم سيمتشو دعوة ميادر قصا يمتشو سيكار يميتو ويم داقمو سلام سيهون دعوة يادر رقا شقر سيهون راسو لما تبك يمي دبك وينتاي دلوم بيتي نيوم حال ليلم هوناك أن با شقر مجيزي يهون بدستا جيزي رحالة يميهونو با تورنت جيزي بمان نيوم حال دعوة ليناتشو حالات هوني تاتشو انكسكاسيات هلو دعوانو كن سيدنا نوحنا سيدنا محمد عليه الصلاة والسلام امي امسا الصلاة عندنا قرال ينسو دمو بتام تنش كبد ساي لايكار مالت مولو هبرت سابو باتاك علي مدر لا يالوت كافر نبارونا من مسلم نبارم ان عدس لا سووش امناتو عرال لما عدس امناتو اندام ناقو كنبي الله جدم جمرونا يمتو لا سولجي نقرقن بزش مدر لاي بزانغزي مدر لاي لنبرو سوتش هي اسلام ميبالو امنت اديس نو منم انغدا نغر نو ايهن انغدا نغر يزو سيمتا دمو اديس نغر من ياكل مشق ياغطمال هي لراسو تلك فتنايم ميعجبو اساتشو يتلاكوبت زمن جاهليه الاولى ميبالبت زمن نو مالتم بمدر لاي هولم مسلموت هولم مسلموت طفتو مدر لاي سوتش مالت نو هلم كافر يهون بات الزمن لين وساتو نبي يهون يتلاكوت نبياتنا محمد عليه الصلاة والسلام بمدر لي عندم مسلم بل اللبت جيزي كسو مالتنو يزانين يتلاكوت بزي بكل يمسا سلالون دالاتوتنا الساتوهم يزان يغات اما اتونا غر جوك بتام كباد سلوهنا بتام صبر سلادر رغونا يمسفل قبت جيزي سلنا برو كفي العلماء وچندهم أولو العزم مستناتو بلو يتاكسالو أمستنيا درجان عندنا علماء تساتوا التوال عندنا لنبيات محمد عليه الصلاة والسلام نو خلتنيا نبي الله إبراهيم عليه السلام ناتو سوستنيا نبي الله موسى عليه السلام أردتنيا نبي الله عيسى عليه السلام أمستنيا ولا خلاف له كفيلوتو أباتاتنا آدم ناتوالو كفيلوتو رقمو نبي الله نوح عليه السلام ناتوالو يه أولو العزم ميبالو سيامي لنبياتو تي تساتو لنزيه خاصو هنا يتساتو كليلوش نبياتو تي يبلت أجيك بتعم كفتن يهون فتن يدرس أباتونا صبراتون بزولك كفي على سلهونا نبارا إن نبي الله نوح عليه السلام بزيزة أيمة همسة أمت يأكل دعوة سيادرقو من يأكل كبادي هنا مشقاه انداغات أماتشو كم يسردو النقراتو تيوست يأمنوت سواج تنش مهوناتشونو زتي متو همسة أمت يأكل دعوة أدرقو سمانيا منامنو يسلم اللاتشو بمتو أمت أندنكوان بالناسبو أي مولام زت أنا سوونكوان يمولا اللاتشو نبارا لكن اندزانكوان ألهون اللاتشو يمنو اللاتشو سوش بتام تنشوش نبارو سبحان الله كزام مالفو الساتشو اند تنقاقرنو دمياتشو رجم نبارنا بزمنو سوش لزاراتشو ياستنككون برسل الساتشو نوح يميبال سوال أنان تكالا تشهبت منقر لياسلككاتو يميفلق أنان دات تكتلوت بلو لجوتشاتشو نادر إلالو كذا من إلالو للجوتشاتشن أباتو تشاتشن بزيهنا قرن يانادر بلو نالك أباتو تشاتشو سمتو عنده تبلو انقدي أرات تزار سلساتشو ماستنكك أي درق باتشو نبارا يهن يأكل يدرقالو كزام بلا يدقمو بلجوش بأبدوش حتى تقينن يهونو سواتش نكوان يدبدبواتشو نبارا بطام كما الدبدبواتشو يتنسى راساتشو نيساتو
ይሁድ ቃሉ ሰዎች በቃ ሙቷል ብለው ጥለዋቸው ይሄዳሉ። እስከዚህ ድረስ እሳቸው እንደገና ተነስተው አገግመው ዙረው ወደ ዳዕዋ ይመለሳሉ። መቼም ቢሆን ወደ ኋላ ማለት የለም ያላህ ተባረከ ወተዓላ ተዛዝኖና። መቼም ቢሆን ደግሞ ተስፋ አልቆረጡም። በጭራሽ ተስፋ አልቆረጡም በዳዕዋቸው ላይ። እስከ መቼ ድረስ? አላህ ተባረከ ወተዓላ ከዚህ በኋላ ካመኑት ሰዎች ውጭ ሌላ የሚያምንልህ ሰው የለም እስኪላቸው ድረስ። ይህንን አላህ ሲያሳውቃቸው ግን ከዚህ በኋላ የሚያምን ሰው እንደሌለ ሲያሳውቃቸው የአላህ ተዓላ ውሳኔ አይቀያየርምና በእነዚህ ሰዎች ላይ ዱዓ አደረጉባቸው። ረቢ ላ ተዘር አለል አርዲ ሚነል ካፊሪነ ደያራ፣ ከካፊሮች አንድም እንኳን እንዳትተው ብለው ዱዓ አድርገው እንዲጠፉ ሆኑ እነዛ ሰዎች። ላኪን ይህንን 950 ዓመት እንዴት ነው ሶብር ያደረጉት? ሱብሃንአላህ። አስቡት፣ በሀገራችሁ ላይ አንድ ሰው በሀገሩ ላይ አካባቢው የሚያውቀው ቤተሰቡ አለ፣ ዘመዱ አለ፣ ብዙ ሰዎች አሉ። በየዘሩ እያንዳንዱ ሰው ከዚህ ሰው ተጠንቀቅ፣ ከዚህ ሰው ተጠንቀቅ እያለ ቢሄድብንና ምን አይነት ስሜት ነው ብንገለል፣ ምን አይነት ስሜት ነው የሚሰማን? አንዳንዴ ብቻም ሳይሆን ይሄን አባት ለልጁ ሲል እየወረደ አንዳንድ እኮ አንዳንድ ሰዎች ከዚህ የተነሳ ሞትን ሁሉ የሚመኙበት ጊዜ አለ። ግን እኮ አንዳንድ ጊዜ ደግሞ ካሰብ ነው በዛሂሩ ስናይ ማለት ነው እንደው የፈዋቡን አሁን ከመጥቀስ በብዙሃን ሰዎች አይን ሲታይ የሆነ ለግል ጥቅም ሲሆን አሁን ለምሳሌ ስራ በስራችን ላይ እየለፋን እየጣረን እያለ ያልሆነ ስም ሲሰጠን ወይም ደግሞ ስንመታ ባልሆን ነው ወይም ደግሞ ስንገለል ወይም የሆነ መከራ ሲደርስብን ምን ያክል ነው እንትን ደግሞ ይሄንኛው ግን ሰውን ለመጥቀም እነሱን ለመጥቀም ህዝቦቹን ለመጥቀም ብለው እየጣሩ እየለፉላቸው እንዲድኑ ብለው እየለፉላቸው መልሰው አጸፈው ከባድ ሲሆን ማለት የዚህ ነገር በበጎ መመለስ ሲገባቸው በመጥፎ ነገር ሲመልሱት ደግሞ ምን ያክል ልብ ይሰብራል። ይሄንንም ግንዛቤ ውስጥ ብናስገባው ማለት እንዲሁ እንደው ቀላል ነገር እንዳይመስል ብዬ ነው። አው የአንቢያ ሰብር እኮ በጣም ትልቅ ነው። ሰዋባቸው ምንዳቸው እንደዛው ነውና ወደ ነብዩላህ አዩብ በነሄደም እኮ ትልቅ ተመህርት ይሆኑና አዩብ አለይሂ ሰላም ነብዩላህ አዩብ ልጆቻቸው አጠቃላይ ሞተውባቸው ነበር። ሱብሃንአላህ። በአንድ ቀን ነው ያጧቸው። እሱ ብቻ አይደለም ለ18 አመታት ታመው ነበር። እኛ 18 አመት አይደለም ትንሽ ቀናት ብንታመም አረ ያ አላህ ምን አረብ እንደው በምን መጥፎ ስራ ይሄ መጣብኝ ይያለ እንማጸናለን አላህ ተዓላ እንዲ አፊያ እንዲሰጣን እንድንድን ኢላ ገይሪ ዛሊክ። ጥንቃቄ ማድረግ ካለብን ነገራቶች መካከል አንዱ እዚች ጋር አንዳንድ ጊዜ ቂሳ ወይንም ቀሰሶች ስንሰማ ወይንም ታሪክ ስንሰማ ምንጩን ወይንም ከየት ተዘግቧል የሚለውን ማጣራት አስፈላጊ ነውና ስለ ነብዩላህ አዩብ አለይሂ ሰላም አንዳንድ መሰረት የሌላቸው ነገራቶች አሉ። ሰሂህም ያልሆኑትኝ ዝም ብለው ብቻ አንዳንድ ቀሰሶች ወይንም محقق ያልሆኑትኝ ዝም ብለው የሚያወሩትኝ ምን እስራኤልያት ያመጡትኝ ቂሳዎች ወይንም ቀሰሶች አሉና እዛ ላይ ምን ይላሉ? ወልዒያዙ ቢላሂ ተዓላ ነብዩላህ አዩብ ተመታመማቸው የተነሳ ተልተው ነበር። አዑዙ ቢላህ። እንዴት ለአንድ ነብይ ይባላል? ተልተው ነበርና ትል ይወርቅባቸው ነበር። ከዚህም አይብቃቁም ትሊቷ ስትወርቅባቸው ወይንም የሚወርቁ ትሎችን አንስተው ወደ ቦታው ይመለሱትና በወደቀችበት ይህ ማለት እኮ ቦታው ይመለሷት ነበር። አካላቸውን ተቀደው ነበር ተበሳስተው ነበር እንደው አዑዙ ቢላህ። ተዛ አላህ የሰጠሽን ሪስክ ሲሳይ አንቺ ያላህ መክሉቅ ሆይ ቢያውላት ይመለሷት ነበር። ወልዒያዙ ቢላህ። ይሄ እኮ ነብያቶችን ሞኝ ማረግ ነው። ይሁደቀን ትልን
ሰውነት ላይ ሰውነትን መጉዳት ማለት ነው እኮ ይሄ الله تعالى በቁርአን ولا تلقوا بايديكم الى التهلكة በጃችሁ ራሳችሁን አታጥፉ ራስን ማጥፋት እኮ ክልክል ነው حرام ነው ራስን መጉዳት ክልክል ነው حرام ነው አንድ ሰው ትላንስቶ ወይንም ማለት ነው የሚባሉ እንስሳቶችን ወደ አካሉ እንትን አድርጎ ቢሲላት ወይንም ስጋይን በልተሽ እንዲዋጥን ታስቀርኝ ሲላትኝ አራሱን እየጎዳ ነው ደሜን መጠቂ ሲላትኝ እኮ አራሱን እየጎዳ ነው አራስን መጉዳት እንደማይቻል አላህ በቁርአን ነግሮናል ሁለተኛ ደግሞ ይሄ የሚባለውና የሚወራው መሰረት የሌለው صحیح አይደለም አንዳንድ ኪታቦች ላይ ያገኘነው አንዳንድ ሰው ሊል ይችላል ያ ያገኘው ግን ምን ያህል ሰነድ እኮ አስፈልጊ ነው ዲናችን ላይ ሰነድ ባይኖር ኖሮ ማንኛውም ሰው ያሻውን የፈለገውን ይል ነበር ግን ዲናችን ሰነድ አለ ተማን ነው የሰማው ቴታ መጣው ይሄን እኔ ተገለ እገሌ ስተባር እገሌ ተገለ እገሌ ተገለ ተብሎ ነብያችን አለይሂ ሰላቱ ወሰላም እሚደርስ ሰነድ አለ ያለ ሰነድ እኮ የሚወራ ነገር የለም እንጂ እኔም ባሻኝ ሰዓት የፈለኩትኝ ላወራ ያሻኝን ላወራ እችላለሁ ያኛውም እንደዛው ያኛውም እንደዛው ላ እንደዚህ አይደለም ሰነድ አለው ዲናችን ስለዚህ ሰነድ የሌለው መሰረት የሌለው ንግግር እንዲው ዝም ብሎ ኪታብ ላይ ያገኘነው ተብሎ የሚወራ አይደለም ኪታቦች እኮ አንዳንድ ደስም ሊደረግባቸው ይችላል hatta ya ulama uch kitab hono salla ማለት አሁን አንዳንድ ulama uch በጣም ተቀባይነት ያገኘ ኪታብ ሲኖር ያንደ ዓሊም ኪታብ ያ ኪታብ በደም ይቀራል ሲባል አንዳንድ ሸር የሚፈልጉ ሰዎች ምን ያደርጉታል መልሰው ያተሙትና ያንን ኪታብ ሼኺየው ያላሉትን የራሱን አመለካከት የራሱንም መሃል ላይ ደስ ያደርግበትና ተዛ ያወጣዋል አገሌ ሼኽ አለው ተብሎ አንዳንድ ደግሞ ምን ይደረጋል ኪታቡ የኚ ሼኽ አይደለም ዝም ብሎ አንድ ሰው ይጽፈውና ያዘጋጀውና ኪታቡ ላይ ምን ይጣፋል ተአሊፍ الشيخ الفلاني الفلاني قال لي شيخ صفوطال يبال سمون ብቻ ወስዶ سمون ብቻ በቃ ይቀመጣል لكن يا شيخ يالصفو ለምሳሌ አሁን مولد العروس ابن الجوزي كتاب አይደለም كتاب المعراج ابن عباس አይደለም ዝም ብሎ ብቻ ተጻፈ ابن الجوزي አገለ ተብሎ ይጻፈበታል يعني እንድንነበብላቸው ወቀና ያላቸውን ሰዎች ابن الجوزي ሲባል ما شاء الله تلك عليم نوت حافظ نوت يساچو كتاب يقرالنا يساچو سيتاي بيتا اندزي مهون يلبت تحقيق ما درغ አለበት ابن جوزي اندي ያለ كتاب صفوال وي አላቸው وي متيق علماء وجه والا لمندنو بتلقي علم من نوصله تعاليمكم من وصله لذي نوكم علم من يوصله وميقسمه ተለቂ ተደርጎ ነው እንጂ ዝም ብሎ ባገኘው ወይንም በተባራሪ ወረቀት ወይንም ዝም ብሎ ያገኘውን ኪታብ ቀርቶ አይደለም ስለዚህ እዚች ጋር በደም ትኩረት ሰተነው ለነጠነቀቀው የሚገባ አንቢያኡላህ ተዓላ አላህ የላካቸው ነብዮች ትንንሽ በሽታዎች ሊከሰትባቸው ይችላል لكن نقص የሌለበት በሽታ ትል መውጣት ወይንም መጥላት ንቅስ ያለበት በሽታ ነውና እንዲህ ያለ ለነርሱ ተገቢ አይደለም وجائز في حقهم من عرض بغير نقص كخفيف المرض ይላሉ احمد المرزوقي المالكي المكي ብዙዎቻችን ህፃን ሆነን እንቀራው ይሆናል حفظናው ይሆናል ابدا بسم الله والرحمن وبالرحيم لكن معناه وسط لا منندነው ያለው የሚለው እዛ ላይ ምንድነው የሚሉትኝ ስለ ነብያቶች ሲያወሩ አህመድ አልመርዙቂ እግጥማቸው ላይ እነርሱ ላይ ሊከሰት ወይንም ሊመጣባቸው ይችላል ምን አይነት ከخفيف المرض خفيف يغنو بشتاوي لكن بغير نقص نقص የሚባል ነገር ጉለት የሚባል እነኚ እኮ ሱፈራዎች ናቸው አንቢያዎች ያአላሁ ተዓላ ሱፈራዎች ናቸው الله تعالى سفيه عندما درك مالت نو كو يهنن مالت والعياذ بالله تعالى عند نغس وينم عند منغس
ሰፊር በሚልክበት ሰዓት አምባሳደር ሌላ ሀገር በሚልክበት ሰዓት ምን አይነት አምባሳደር ነው የሚያደርገው? እኔን ይወክለኛል ያወራል ስለ ሀገሬ ይገልጻል ብሎ ያለው ነው እኮ እንትን የሚያደርገው። አላሁ ተዓላ ሪሳላውን አድርሱ ብሎ ልኳቸው እንዲህ ያለ በነርሱ ላይ ተገቢ አይደለም መሰረትም የለውም። እና ምናልባት ነቅስ ካላችሁ ተላይ ሸኾቹ እዚ ላይ ሚን ገይሪ ነቅስ ሲባል ጉድለት ሲባል ተልቅ በሽታ መኖሩ እንዴት ጉድለት ሊሆን ይችላል ብሎ አንዳንድ ሰው ሊጠይቅ ይችላል። ጉድለት የሚሆነው ምሳሌ እንዲህ አይነት በሽታ በምን አይነት መልኩ ነው? ሰዎችን በማራቅ يعني ይህ ትል መውጣት የሚባለው ነገር ሰው ይሸሻዋል። ሰው አይፈልገውም አይደለም ሰው እንዲቀርባ ያደርገው። እነዚህ ነብያቶች ደግሞ ሰዎችን እንዲጠሩ ነው የተላኩት እንጂ ሰውን እንዲያርቁ አይደለም። ሰውን የሚጣሩት ደግሞ ቀርበው ነው። ቀርበው ነው ሰዎች ሲቀርቧቸው ነው አኪድ ይሄ መልእክት የሚያስተላልፉ በሐላቸው በንግግራቸው በመዓመላቸው ነው። እንዲህ አይነት ሰው ሌላው ይቀርና እንደው ዘመድ እንኳን ቢሆን እንዲህ አይነት በሽታ ሲያመው ዝምድናው ይዞን ሌላው ነገር ይዞን እኛ ቀርበን ልንንከባከበው እንችል ይሆናል እንጂ ያውም ነፍሱን የሚያሸንፍ ሰው ከሆነ ነው። ይሄም እንዲሁ በጣቢዓ ነፍስ የምትረቀው ነገር ነው የምትሸሸው ነገር ነው። እንዲህ አይነት ነገር ነብያቶች ላይ አለ ማለት እነዚህ ነብያቶችን ሊሰማቸው የሚችል ሰው የለም ማለት ነው ይርቃቸዋል ማለት ነው። እና ነብዩላህ አዩብ አለይሂ ሰላም እንዳላችሁት ታመው ነበር ሙሉ ጀሰዳቸው ነው የታመሙት لكن يا بشتاچو كسو يميارق አል ነበርም ራስ ምታት ምሳሌ አይነት ነገር ሊያማቸው ይችላል። ነብያችን አለይሂ ሰላቱ ወሰለም እንዳጋጠማቸው ኢንሻአላሁ ተዓላ ስለሳቸው سنናገር የምንጠቅሰው አንድ ቅሳ ይኖራናል በዚህ መልኩ። እና ሌሎችም እንዲህ አይነት በሽታዎች ይኖራል እንጂ ከሰው የሚያርቅ አይኖርም። እና يعني ከመጥፎ ነገር እንዳላችሁት አይገለጹም። ነገር ግን እስኪ ከረፍት በኋላ እንመለስባታለንና ነብዩላህ አዩብ አሁን ሰውነታቸው ላይ ብቻ ነው ፈተና የደረሰባቸው? እንዴት ነበር አህዋላቸው? ይሄ ነገር ከመከሰቱ በፊት የነበራቸው አህዋል ምን ነበር የሚለውን ትንሽ ብንጠቃቀስ እንዲሁ ለህብረተሰቡ ማስተማሪ መስለኛልና እስኪ የረፍት ሰዓታችንም ስለደረሰ አንድ ነሽዳ ሰምተን እንመለስበታለን። ካፍታ ቆይታ በኋላ ተመለሰን እንመጣለን። ሳትርቁ ጠብቁ። عصر الجهل ناداه رسول الله يا الله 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 يا الله لا اله الا الله
الظلام والظلماء أحن الخلق لو علما رجا الملهوف لباه سيد العربي أقف قلبي بشكواه عزت اللقيا فكيف تسوءه الدنيا ومدح علاك دنياه في تربت لي فقد أحنته بلواه أهلا بخير نبي شرف العرب من فيه ليل الأسى عنا قد احتجبا بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه ودي السنة تي تكتاتي تشاتشن كفتا قويتا بوهالا تمال سمتنال ودا جمرنا ونطب نوسدا تشوالن اسكي يو سلا نبي الله أيوب عليه السلام نكاكتا تشوالنا لنا اسكي سلا نبي الله أيوب توسنا نكاكتنال اني تشجروش كما درسات تشوبة في تمن نبرو يميلون اسكي أستاذ جمال أننا نقربت لنا بسم الله نبي الله أيوب عليه السلام عندما ناقو بتأم هبت نبراتشوا بلجوش بيهون بتأم بزولجوش نبراتشوا كفي العلماء عندما ناقروت سبات سيد سبات وان دلجوش نبراتشوا نبي الله أيوب عليه السلام ندليلوش نبياتو تشلو دقمو بملكم بدم سمدق بتأم يامارو نبرو عليه السلام በተጨማሪ እጅግ በጣም ሰፊ የሆነ እርሻ ቦታ ነበራቸው የስንዴና የገብስ እንዲህ የተለያዩ አዝርቶችን የሚዘሩበት በጣም ሰፊ የሆነ መሬት ነበራቸው በዛም ይተዳደሩ ነበር ነብዩላህ አዩብ አለይሂ ሰላም ከዛም ነብዩላህ አዩብን ሸይጣን እንደምናቀው የሰው ልጅ ማጥመም ነው የሚፈልገው እና እሳቸውንም በጣም ብዙ ጥሯል ግን نبياتوچ እንደምናቀው ሸይጣን በእነሱ ላይ ስልጣን የለውም እነሱን ማጥመም አይችልም ምክንያቱም ነብያቶች በሙሉ
ኮፈር ሆነ ትልልቅ ወንጀል አይከሰተባቸውምና ታዲያ ይህንን በማይችልበት ጊዜ በሳቸው ላይ የተለያዩ በላዎችን እንዲከሰቱ በማድረግ ሙሲባዎች እንዲከሰቱ በማድረግ ከዳዓዋቸው ትንሽ እንኳን ወደ ኋላ እንዲሉ ነበር አላማው እናም መጀመሪያ የነበራቸውን መሬት በሙሉ አቃጠለባቸው በእሳት ይህንን ሲያደርጉ አልহামዱሊላህ ነበር ያሉት ትንሽ እንኳን ወደ አላህ እንትኒ ተቃውሞ የሚባል ያዕትራድ የሚባል ነገር ጭራሽ እንኳን አደለም ሊከሰት አያስቡትም ነብያቶች የታወቀ ነገር ነው እና ያ ሁሉ የርሻ ቦታ አስቡት እንግዲህ አንድ ሰው አንድ ገበሬ በተለይ ገበሬዎች ይሄ ነገር ይረዱታል ከነጋዴ ይልቅ ገበሬ ሊረዳው ይችላል አንድ ሰው መሬቱን ምን ያክል ነው በመሬቱ ላይ ልፋት የሚያደርገው ያ መሬቱ እንዲያፈራለት ካፈራለት በኋላ ሊታጨድ ሲል ያ አንበጣ መንጋ መጥቶ ያንን እንቢበላበት ወይ ደግሞ ቢቃጠልበት ምን አይነት ስሜት ነው የሚሰማው ያ የለፋበት ነገር በሙሉ አመድ ሲሆን ባይኑ ማየት ማለት ነው እንዲህ አረጋባቸው ላኪን የሳቸው መልስ ምን ነበር አልহামዱሊላህ ነበር ከዛም ንዴት ጨመረ ሸይጣን በሳቸው ሶብር ምክንያት ተናደደ በጣም ከዛም ሄዶ ልጆቻቸው ባሉበት ቦታ ላይ 14ቱም ልጆች ባሉበት ቦታ እንዳለ ያሉበትን ቤት አፈረሰባቸውና ሁሉንም ባንዴ ነው የገደላቸው ባንዴ አስቡት አንድ ሰው ብዙ ልጆች ቢኖሩት ከነዛ ልጆች ውስጥ አንዱ እንኳን ቢለየው ምን ያክል ነው ስሜቱ ባደጋ ወዲያውኑ በቅጽበት ሱብሃንአላህ ሳያስቡት መውሰድ በጣም ከባድ ነው ታሞ በነበረኩ ያው እቺም ሞቱን ይጣባበቃል ነው ባንዴ ሲሆን ደሞ አደጋ ሲሆን ምን ያክል በጣም ይሄ ሙፋጂእ የሆነ ሳስቡት ድንገተኛ የሆነ ሞት ከባድ ነው ለቀልብ ተحمل ማለት አንዳንዴ ላታመን ሁሉ ትችላለህ ምክንያቱም አብረሃው ጧት አይተው ከሰዓት አንድ ሰው ሞተ ስትባል እንዴት ተላላህ ማለት ጭራሽ ሙፋጂእ ይሆናል አንዳንዴ ለአምሮ ከባድ ይሆናል ይሄ በጓደኛ ምናምን እንኳን ብናየ በጣም ከባድ ነው በልጅ ሲሆንስ ባንድ ልጅ ነው እንዴ ከባድነቱን ያያየን ያለ ነው በ14 ልጅ ሱብሃንአላህ ሁሉም ባንዴ ሞተዋል ስትባል ባንዴ ሲመጣ ያ ነገር እጅግ በጣም ትልቅ ሶብርን የሚጠይቅ ነገር ነው ይዛኒ ምንድነው መልሳቸው አልহামዱሊላህ ለአላህ መስጋና ይገባው ምን አይነት قلب ነው አላሁ ተዓላ ለነብያቶች የሰጣቸው በጣም عجيب ነው አልহামዱሊላህ ነበር ያሉት አሁንም ሸይጣን እንዴት ላይ እንዴት ጨመረ ሊራታቸው አልቻለም ምክንያቱም አላሁ ተዓላ በነዚህ በአላህ ባሪያዎች ላይ ስልጣን የለውም እነሱን ማጥመም አይችልም ከዛም በራሳቸው መጣባቸውና ተነፈሰባቸው يعني በሽታም በዛ መልኩ እሳቸውን ያዛቸውና ሰውነታቸውን ያማቸው ነበር ግን ያህመማቸው ቀደም እንዳለው የሚያርቅ በሽታል ነበር ያህመም እንዳለ ሆኖ 18 አመት ያክል ቆዩ አንድ ቀን እንኳን ሸክዋ ላቀረቡ አንድ ቀን እንኳን ያአላህ ይሄንን በሽታዬን አንሳልኝ ብለው ዱዓ ላደረጉ ምን እስኪሆን ድረስ ሁለት ከነሱ ጋር መጣው ይማሩ የነበሩ ሰዎች ነበሩ ከነዛ ሰዎች ውስጥ አንዱ ሲያወሩ ሰሟቸው አንደኛው ለሌላኛው ምን አለ ነብዩላህ አዩብ ግን እውነት ነብይ ቢሆኑ ኖሮ እንዴት ይሄን ያክል አመት ይታመማሉ አለ ይህች በሽታቸው ከሰው የማያርቅ በሽታቸው ሰውየውን ፈተነችው ፈተናውን አመጣችበትና በነብዩላህ አዩብ ነብይነት ተጠራጠረና ከእስልምና ወጣ ይህንንም በሚያዩበት ሰዓት በኔ በሽታ ምክንያት ሰዎች ከዳዓዋ እንዳይርቁ ብለው ዱዓ አደረጉ የዛች ሰዓት ሶብር አጥተው አይደለም ለሰዎች አዝነው ነው ዱዓ ያደረጉት ሱብሃንአላህ ሰዎች ከዳዓዋ እንዳይርቁባቸው ምን አደረጉ ወዲያውኑ ዱዓ አደረጉ ያአላህ ይህንን በሽታዬን አንሳልኛለሁ የዛኔም እዛ ከባቢ እዚ ቦታ ላይ መታ መሬቱን ተባሉ ከፊል ዑለማዎችም ሰይዱና ጅብሪል መጣው መጥቶት ነው የሚሉት መሬቱን እሳቸው በሚመቱበት ሰዓት ውሃ ፈለቀ ያንን ውሃ
ጠጡት ተባሉ። በሚጠጡበት ሰዓት ውስጥ ላይ ያማቸው የነበረው ነገር በሙሉ ሻረላቸው። ሁለተኛ መሬቱ መጥቶ ፈለቀ። በዛ ውሃ ላይ በዛ ውሃ ሰውነታቸውን ሲታጠቡ ከላይ የሚያማቸው በሙሉ ሻሩ። ይህም ውሃ እስካሁን ድረስ አንዳንድ ዑለማዎች አለ ብለው ያንን ውሃ ለሺፋ አሁን ድረስ ይጠቀሙበታል። እና ነቢዩላህ አዩብ ዓለይሂ ሰላም ሱብሓነላህ፣ እናስበው፣ ንብረት በሙሉ ጠፍቷል፣ ቤተሰብ ሁሉ ጠፍቷል፣ በራሳቸውም መጥቷል ይህ በላ። ግን ሁሌም መልሳቸው ምን ነበር ነው ትልቁ ነገር። አልሐምዱሊላህ። ደግሞ እኮ ለትንሽ ጊዜ እኮ አይደለም ይሄ ፈተናው፣ ለአንድ አመት ለወራት ወይም ለሁለት አመት አይደለም። በሽታው ብቻ እንኳን የቆየው 18 አመት። ሱብሓነላህ። ይሄ እኮ በጣም ከባድ ፈተና ነው። እኛ ትንሽ ለአንድ ጊዜ ለምሳሌ የሆነ ነገር ወርቆ እግራችንን ቢመታንና ስብራት ቢያጋጥመን ወይም ሀታ መቆረጥ የሚባለው ነገር ቢያጋጥመው ወይም የሆነ ነገር ምን ያክል ነው ሶብራችን ምንድን ነው? ሁላችንም ወደ ራሳችን ብንመለከተው ምንድን ነው የምናደርገው? እንግዳ እኮ ያ በሽታ ለምሳሌ ይሄ ስብራት የሚባለው ነገር ከአንድ ከሁለት ወር ወይም ከአምስት ወር አንድ አመትም ሊፈጅበት ይችላል። የሚሽር ነገር ነው። ነገር ግን አንድ አመት ፍራሽ ላይ ተኛ ማለት ሰውዬው በጣም እንደ ከባድ ይወራል አይደል? ስለዚህ በዛ አጋጣሚ ምንድነው ከአንቢያዎች ምንድነው አሁን ይሄን መጥቀስ ያስፈልገ ምንድነው? hatta ይሄ ሁላ እየተከሰተባቸው አንቢያዎች ራሳቸውን ዝግጁ ስላረጉ፣ ምክንያቱም እቺ ቦታ ዱንያ የበላ ቦታ ነች እና ራሳቸውን ዝግጁ አርገዋል። ለዛ ነገር ምንድነው የሚወርደው በላው ይቀበሉታል። ተቀበለው ምንድነው እነሱ ተነቃቂያቸው ያላህ ግዴታ ያረጋባቸው ነገር እንዳትጎል አላህ ይከለከላቸው ነገር እንዳትከሰት ከነሱ ነው። ይሄ ነው ሶብር ማለትም። ይሄንንም ነው ከነሱ እኛ ትምህርት መውሰድ ያለብን እንጂ ምንም ብቻ አይደለም የወረደብንን በላ ብቻ አይተን ልክ በቃ እንደማንወጣው ሆነን ራሳችንን አጨናንቀን ልክ እንደከባድ ምንን እስኪ ያስጠለን ድረስ አላህ ግዴታ ያረገብን ነገር እስከዘናጋን ድረስ حرام ውስጥ እስከ መግባት ድረስ መድረስ እንደለለብን ከነዚህ ነገራቶች እንመረላለን። ይሄ በጣም ደስ የሚል ነጥብ ነው። እንደው ሌላ ሸክፈት ይሄ እንደው አስተማሪ የምትሉት በአንቢያዎች ላይ የተከሰቱ ነገራቶች ይኖራሉ? አው ሁሉም መጥቀስ ይቻላል አንቢያዎች። ላኪን ወደ ነብያችን ሰንመጣ አለይሂ ሰላቱ ወሰላም በሚደርስባቸው ምን ያህል ሶብረኛ እንደነበሩ አለይሂ ሰላቱ ወሰላም ለሰዎች ዳዕዋ ያደርጉ ነበር፣ ወደ እስልምና ይጣሯቸው ነበር። በየመዋሲሙ ማለት ነው በሚሰበሰቡበት ቦታዎች ይሄዱ አዩሃናስ ቁሉ ላኢላሃ ኢላላህ ቱፍሊሁ፣ እናንተ የሰው ልጆች ሆይ ላኢላሃ ኢላላህ በሉ ትድናላችሁ ሲሏቸው አንድ ሚከተላቸው ነበርና አትከተሉት ውሸቱ ነው ይላል። አዑዙ ቢላህ። ከዚህ ሰብር ማድረጉ ራሱ እዩ። እናም ይህ ዑቅባ የሚባል ዑቅበቱ ኢብኑ አቢ ሙሐይጥ አንድ ቀን ሊያንቃቸው ሲል አቡበከር ረዲየላሁ ዐንሁ ከለከሉትኝና ምንድነው ያሉትኝ اتريدون ان تقتلوا رجلا ان يقول ربي الله ጌታዬ አላህ ነው የሚለውን የሚለን ሰው ለተገሉትኝ ነው እንዴ የምትፈልጉት? ምንድነው ያኒ ምንድነው ጥፋታቸው? እንዳው ኑ ዳኑ አላሁ ተዓላ ብቻውን ተገዙትኝ እያሉ ነብዩ አለይሂ ሰላቱ ወሰላም ለነሱ መልካም እየተመኙላቸው ያኒ አኺራ እንዳይቀጡና በአኺራ እንዲድኑ ስለፈለጉላቸው። ሱብሃንአላህ። እሱ ብቻ አይደለም ነብያችን አለይሂ ሰላቱ ወሰላም እንዳው ያ አላህ አረቦች ምን ይላሉ መሰላችሁ? አልጃሩ ቀብለ الدار ይላሉ። አንድ ሰው ቤት ሊገዛ ወይንም ቤት ለመከራያት ሲሄድ ተቤቱ በስተፊት ጎረቤቱን ሊየው መጀመሪያ። ጎረቤቱ ምንድነው? ይሄ ቤቱ ማማር ቤቱ ስንት መኝታ አለው እንዴት ነው ከማለቱ በፊት ምኑን ሊየው መጀመሪያ? ጎረቤቱን ሊየው። እንዴ ሰላም የሚሰጠኝ ነው ወይንስ ሰላም የሚነሳኝ ነው ማያስቀምጠኝ ነው የሚለውን ነገር ለማየት መጀመሪያ ተቤቱ በፊት ጎረቤቱን ሊየው ማን ነው ተማን ጋ ነው እምጎራበተው ብለው ጎረቤት ያዩ ነበር። ነብያችን አለይሂ ሰላቱ ወሰላም ባንድ ጎን ብቻ አይደለም በሁለቱም ጎኖች
የነበሯቸው ጎረቤቶቻቸው በጣም ሸር ጎረቤቶች ነበሩ። كنت بين شر جارين ነው ያሉት። ሁለት ሸር መጥፎ የሆኑ ጎረቤቶች ነበሩኝ። በዚህም የነበረው ጉርብትና የሚያስጠላ ጉርብትና ሸሮች ነበሩ። ሸር የሆኑ ሰዎች ማለት መጥፎዎች ነበሩ። አንደኛው አጎታቸው ነው ሱብሃንአላህ። ያባታቸው ወንድም ነው ያስቸገራቸው። ከቤተሰብ ደሞ ሲሆን ምን ከቤተሰብ ሲሆን እሱ ብቻም ሳይሆን እኮ ሚስቱም ጭምርኩ ያረብ ኡሙ ጀሚል ሚስቱም በጣም ለነብዩ አዛ የሆነች ሴት ነበረች። በጣም ያስቸገረች ሴት ነበረች። እሱም እንደዛው አጎታቸው ማለት ነው አባላህ። በዚህ በኩል እሱ ሲሆን በዚህ በኩል ደሞ ዑቅባቱ ኢብኑ አቢ ሙዓይጥ እነኚህ ሁለቱ መሃል ነብዩ አለይሂ ሰላቱ ወሰለም ነበሩ። ላኪን ወማ ዘሊካ ሰብር አድርገው ነበር። በትግስት አሳለፈውት ነበር እንጂ አንዳንድ ሰው እንደሚለው ደሞ ይሄ የለም መጠንቀቅ አለብን እንዴ ዛሬ መታደርጉትን አላረጋችሁም እንዴ? አንድ ሰው መጥፎ እንዴት አንተ ደጃፈ ላይ ለምሳሌ ጎረቤተ እየመጣ ሽንት ይደፋል ወይንም ሰጋራ ይደፋል በታጣው የታላ አታደርግም እንዴ ነው የምትለው እንዴ? አይባልም እኮ ይሄ ደግነት እየመሰላችሁ አንዳንድ ሰው መጥፎ አድርግ እኮ hatta ካፊርንም እኮ አይባልም እኮ። ስለዚህ ሲያጡት የታላ አላረጋችሁትም ላላላላ ይሄ የለም መጠንቀቅ አለበት። ሐዲሱ ላይ ያለ የመጣለንን ያንን ያህል ማለት አለ። ከዛ ውጭ ግን የሌለ አንዳንዱ ቀመማ ቀመም የሚጨመረባትኝ ወይንም ሰነድ የሌለው ቀደምን ብለናል መጠንቀቅ አለብን። ዲናችን በሰነድ የተጠበቀ ነው። ያንን ሰነዱን ይዘን በሰነዱ ጠብቀ ነው አስጠብቀንኛም ለትውልድ ማስተላለፍ አለብን እንጂ ዝም ብሎ ያገኘነውን ኬት መጣ ምንድነው صحيح نو حديث راسوكو سوى الراء علماء الحديثوك حديثو مرتبة الله درجة الله صحيح نو صحيح لذاته نو صحيح لغيره نو حسن نو حسن لذاته أو لغيره ضعيف نو متروك نو أنني هلا لمن أسفل لكو ديناتنا لن تطبق نوكو ديناتنا لن يطبق نوكو السوب التشاهد اللهم حتى حديثو نميا وروتين علماء الجرح والتعديل على الكل لمندنه يتزغاجو كاغالي حديث ايقسمم ايوسدبت مكنياتم يواشالنا وشتايتوبتالنا انني هولالونا بدنب لنتنقق يغبال اهو نبياتنا عليه الصلاه والسلام هلت شر يهونو مطفو يهونو غوربيتوچ محل نبرو صبروال بميغبا صبر ادرغاو نبره متولنال لكن اني اني يمسلو نغراتوچ አራየት አለ አታደርጉም እንዴ እነኚህ የመሳሰሉትኝ መሰረት የላቸውምና ግን እነዚህ ሰዎች ማለት የረሱልን ደግነት ለመግለጽ ብለው አዎ መጨመሩ መጀመሪያ እስኪ ስለ ረሱል ደግነት የተከሰተውን ከሳቸው ጋር እሱንም አውርተን አንዘልቀው እሱን ለራሱ እኮ አውርተን ማንዘልቀው ሁለተኛ ጭማሪ ሰውዬው ሲጨምር ብዙ ጊዜ የሚታየው በል እንደውም ይሳቸውን የሚያጎድፍ ነገር ይሆናል። ትክክል እንዴ? የታለ መጥፎ ሰው እንደማለት ነገር እስኪ የታለ መጥፎ አሰሩም እንዴ ዛሬ ደሞ ማበረታታት ሱብሃንአላህ ያስተማሩት ደሞ ወላ ተዓወኑ يعني على الاسم والعدوان ትክክል በጥላቻ ላይ በወንጀል ላይ አትተባበሩ ነው ያሉት። እና የታለ አድርጉ ማለት ደሞ ይሄ ትብብር ነው። ስለዚህ እሳቸው መልሱ እሳቸው መውቀስ ነው። ሰውየው የፈለገበት እሳቸው ማውደስ የእሳቸው ልቀና ምን ያህል ነው ሰብራቸው ምን ያህል ነው እና ማለት ነበር የፈለገው። ነገር ግን ምን አረጋቸው በዚህ ጭማሪው ያለው ነቀሷ ሲያወራ ረሱል እንደውም የበለጣ ውሸት አማረጋቸው። ትክክል አላህንማ የአላህን ተዛዝ የማይቀበሉ አደረጋቸው። ስለዚህ መጠንቀቅ እንዳላችሁት ቅሷዎች ላይ hatta ስናወራ መጠንቀቅ አለብን። እንዴ ይሄ ለራሱ የተከሰተው ትንሽ ሙሲባ ሆኖ ታይቶት ነው ሱብሃንአላህ የሐቂቃ ማለት በጎረቤቶቻቸው አዛ መከራ መድረሱ እኮ ይሄ በጣም ልብ የሚሰብር ነገር የደረሰበት ብቻ ነው የሚያቀው። የመጥፎ ጎረቤትን ነገር ምን ያክል ከባድ ነው የሚለውን የደረሰበት ያቀዋል። ንግግሩ ብቻ እንኳን እኮ የሚያስቀየም ስንት አለ አይደለም በተግባር እንዴ
ያልሆነ ነገር ተግባር አይደለም እይታ ራሱ ልብን ይጎዳል ልብን ከሚጎዳ ይሁን ንግግር ራሱ የሆነ ነገር ይዞ ይመጣል ላኪን ገና ቤታችሁ ልትገቡ ስትሉ በጎን ሳይያችሁ እይታው እናንተን የሚያንቋሽሻ ወርዶ የሚጥል ከሆነ እንዴት ነው የሚሰማችሁ እናንተ አንድ ሰው ወደ ቤቱ ሰላም ስራውን ሰርቶ ሊሆን ይችላል ሌላ ቦታው ደክሞት ወደ ቤቱ ሊገባ ሲል ገና ከጎረቤት በሆነ ነገር በማይሆን ነገር ሲቀበሉስ ምን አይነት ነገር ነው የሚሰማው እንዴትስ ነው አማን የሚኖረው ቤቱን ጥሎ በሚሄድበት ሰዓት ልጆቹን ጥሎ ሲሄድ ባለቤቱን ጥሎ ሲሄድ እንዴት ነው አምኖ የሚሄደው እንደዚህ አይነት ሰው ጋር የሚኖር በጣም ከባድ ነው ነብዩ አለይሂ ሰላቱ ወሰለም ያጋጠማቸው ነገር እንዴ መጥፎ ጎረቤት ሲባል ቀላል ነገር አይደለም ነብዩ በዚህ ብቻ አይደለም ደግሞ የተፈተኑት ቀደም ብለናል ኡሉ العزم የሚባሉት አምስቱ ነብያቶች ከሌሎች ነብያቶች በሙሉ እንግዲህ ከ124000 ነብያቶች ብዙ በላይ የደረሰባቸውና ሶብራቸውም ትልቅ የሆኑ ነብያቶች ናቸው ከታች ወደ ላይ እንሂድ ካለን ቀደም እንዳልነው ነብዩላህ ኑህ ወይም ደግሞ ነብዩላህ አደም አምስተኛ ናቸው ከዛ ነብዩላህ ኢሳ ናቸው ነብዩላህ ኢሳ ልብስ እንኳን ከበግ ጸጉር የተሰራ ልብስ ነበር የሚለብሱት እናስበው እንደዚህ ሰውነት ጋር ሲነካካ ለስላሳ ነገር አይደለም እንዴ ተሰርቶ ፋብሪካ ገብቶ ምናምን አይደለም ያው ራሱ ጸጉሩ ይሰበሰብና በኃይል እንዲጣበቅ እርስ በርስ እንዲያያዝ ይጨመቅና እንግዲህ አስቡት የሚሻክር ነገር አለው ሰውነትን አይስማማ የሚያሳክክ ነገር አለው ያን ነገር ብቻ ነው ከላይ የሚለብሱት ማ ነብዩላህ ኢሳ አለይሂ ሰላም አራተኛ ደረጃ ላይ የነበሩ ታላቅ ነብይ ቤት አልነበራቸው ባገኙት ቦታ ማለትም ማታ ያመሹበት ቦታ ነው የሚያድሩት እግራቸው የጣለባቸው ቦታ አዎ መስጂድ ከሆነ የሚሰገድበት ቦታ ከሆነ እዛ ነው የሚያድሩት ወይ ሌላ ቦታ ከሆነ እዛ ነው የሚያድሩት ከሳቸው በላይ ያሉት ደግሞ ነብዩላህ ሙሳ አለይሂ ሰላም ናቸው እሳቸው ደግሞ እንደምናቀው ከሀገራቸው ተባረዋል ከሚስር ሀገር ወደ ሻም ሀገር ሄደዋል ሱብሃንአላህ በአንድ ሚሊዮን 600 ሺህ ወታደር እየተከተሏቸው እነሱን ለማጥፋት በዚህ አይነት መልኩ ሀገራቸው ለቀው ሄደዋል ሌሎች እጅግ በጣም ብዙ ፈተና ደርሶባቸዋል ከፍስነል ነብዩላህ ኢብራሂም አለይሂ ሰላም አሉ እሳቸውም ሀገራቸው ለቀው ሄደዋል ይኖርበት ከነበረችው ከኢርቢል ከተማ ወጣው ወደ መካ ሀገር ሄደው እዛ ሀገር ላይ ልጃቸውን ነብዩላህ ኢስማኤል አለይሂ ሰላምን ገና የሚጠቡ ሆነው እንዲሁም የነብዩላህ ኢስማኤልን እናትን ሀጀርን አብረው እዛ በረሃ ላይ ማንንም በሌለበት ጥላቹ ሂዱ ተብለው ታዘው የአላህ ተዕዛዝ ስለሆነ ጥለው ሄደዋል አላህ ገና ለጠፋቸው እንደምናቀው ከሁሉም ነብያቶች ደግሞ በላጩ ነብያችን መሐመድ አለይሂ ሰላቱ ወሰለም ከሁሉም ነብይም የበለጠ ተፈትነዋል ፈተና ሲባል እንዲሁ እኛ የምናቀው ፈተና አይደለም ነብያችን መሐመድ አለይሂ ሰላቱ ወሰለም ያጋጠማቸው ፈተና እጅግ በጣም ከባድ ነው ከምንም በላይ እንደምናቀው የሚወዷትን ሀገር ጥለው ሄደዋል የሚወዷትን የተወለዱባትን ያደጉባትን ልጆቻቸውን የወለዱባትን ሀገር መካን ለቀው ወደ መዲና እንዲሄዱ ሆነዋል ሀገር መልቀቅ በማንም በተራሰው ብቻ አይደለም ነብያቶችም ተፈትነውበታል ሁሉም ነብያቶች ሀገራቸውን እየለቀቁ ወደ ሌላ ቦታ ሄደዋል በሚያጋጥማቸው ከካፊሮች በሚያጋጥማቸው ችግር ምክንያት ፈርተው ሳይሆን አላህ አዟቸው ልቀቁ ተብለው ይወጣሉ ነብያችን መሐመድ አለይሂ ሰላቱ ወሰለም ከምንም በላይ በቤተሰቦቻቸው ተፈትነዋል ባጎታቸው በአቡ ለሃብ ቁርአን እስኪወርድበት ድረስ እስከነሚስቱ በሳቸው ላይ አዛ ሲያደርግ ነበር ነብያችን መሐመድ አለይሂ ሰላቱ ወሰለም ከሚያጋጥማቸው በላ እና ችግርም የተነሳ ሰዎች ለመግደል ብቻ ሳይሆን በየቦታው ብዙ ነገር ሲያደርጉባቸው ነበር በእብድና በህፃናት ተደብድበዋል እንዲሁም የግመል የሆድቃ በላያቸው ላይ እስኪደፋ ደርሰዋል በጣም ብዙ ነገራቶች ደርሶባቸዋል ነብያችን መሐመድ አለይሂ ሰላቱ ወሰለም ላኪን በሁሉም ሐል ላይ ሶብራቸው እጅግ በጣም ከባድ ነበር እዚህ ጋር ኡስታዝ ጀማል ሶብራቸው ብቻ እኮ ሳይሆን ተዛ በኋላ ያላቸው ረህራህና እዝነታቸው የጧኢፉን ቂሳ ማየት እንችላለን እንግዲህ ነብያችን አለይሂ ሰላቱ ወሰለም ወደ ጧኢፍ የሄዱት ኢልቲማሰን ለንስራ
እዛ ያሉትኝን ወደ ዲን አልኢስላም ሊጠሯቸው ነበር ይሄዱትኝ ለነሱ خير ነበር እንዲድኑ ነበር يعني አኺራ ላይ እንዳይቀጡ ኢማን ይዘው እንዲድኑ ነበር ይሄዱላቸው عليه الصلاه والسلام زيدን ይዘው لكن እዛ ያሉ ሰዎች سبحان الله ጥሩ እንትን አልነበራቸውምና ሱፋሃዎቻቸው ሌሎች ሌሎች ድንጋይ እንዲጥሉባቸው አደረጓቸው ይህ መሆኑ ብቻ አይደለም ድንጋይ ተጣለባቸው ተፈነከቱ ደም ተዋል አለይሂ ሰላቱ ወሰላም መርባታቸው አይደለም አሁን እዚህ ጋር ሰብር ማድረጋቸው ብቻም አይደለም እዚህ ጋር ስለ ሰብራቸው የሚያወራን ነው ላኪን ተሰብሩ በኋላ ያለው ምን ነበር ሰይዱና ጅብሪል አለይሂ ሰላም መጡ ምን ይዘው ነው የመጡትኝ ሰይዱና ጅብሪል አለይሂ ሰላም የጎራውን መላእክት ይዘው ነው የመጡትኝ እንግዲህ ጣኢፍ እንደሚታወቀው ሁለት ተራራዎች ወይንም ጎራዎች መሃል ያለች ሀገር ነች ጎራ የሚበዛበት ሀገር ነውና ተራራው ማለት ምን አሏቸው ያ ሙሐመድ አለይሂ ሰላቱ ወሰላም አንተ ያ አላህ መልእክተኛ ሆይ ይሄው የተራራ መላእክት ይዤው መጥቻለሁኝ እዘዘው ተዛዙ የማን የነብዩ ነው አለይሂ ሰላቱ ወሰላም እዘዘው ተፈለክ እነኚህ ሁለቱን ተራራዎች ጎራዎች አጣብቆባቸው እዚህ ነበር ወይ በሚያስብል አይነት ሁኔታ ያጠፋቸዋል በቃ ያኒ ሁለት ተራራዎች እኮ ተተጣበቁ አበቃ እኮ የት ብለህ ነው የምትተርፈው የት ብለህ ነው የምትወጣው እዚህ ነበር ወይ የሚያስብል አይነት ነው እና እዘዙ አሏቸው ነብያችን ግን አለይሂ ሰላቱ ወሰላም ረህመተኛ አዛኝ አውፍ የሚሉ ነብይ አለይሂ ሰላቱ ወሰላም ምን አሏቸው لا ملساچو اي ايهونم على الزوم يها ايهونم ارجو امني الله اكجل الله الله تبارك وتعالى بنني اصلابوچاچو بنني سوت لا اله الا الله يميل يا وطالين يهونال ايهنن اكجل الله امني الله اي ايدرغم اتطفواچو اتطفواچو ايهنن بيچاكو ايدلم اكو سبحان الله مندنو يالوتين يا رب جيتاي هو يا الله هوي اني اشكو اليك ضعف قوتي وقله حيلتي انداو اندساچو طبب يالو قال اندي طببنيا اكو طبب بطبب يتمولو ناتشو اكو عليه الصلاه والسلام يا طببين مانس لانتا نو ابيتو تاين ما قربو يا الله የጉልበቴን ማነስ አቤት ምለው ላንተ ነው ያ አላህ ኢለም ይኩን ቢከ غضب علي فلا ابالي እነኚ የሆኑ ነገራቶች መፈንከቱ መርማቱ እነኚ የሆኑትኝ በአጠቃላይ ምንም አይመስለኝም ያ አላህ ያንተ ቁጣ ተሌለብኝ እኔ ይሄ ምንም አይመስለኝም እዩስቲ ነብያችን አለይሂ ሰላቱ ወሰላም ምን ያህል صبر ብቻ አይደለም በደረሰባቸው በደል ወይንም የመጣው በላ ላይ መሰበር ብቻ አይደለም ተሰብሩም አልፈው እነኛ የበደሉትኝን አውፍ ሚሉ እንዳው በድለውኛልና እንዳው ይጥፉ ብለው ራሱ መጥፋትን ጥፋትን ያልከጀሉ ከጭካኔነት ስብሐነተን ያሳዩ ነበር በሚገባ ረህራህን ያሳዩ ነበር በሚገባ እንግዲህ እኚህ ናቸው በጃቸው ሁሉ ነገር ሆኖ ይያለ ያኒ sultaan ተሰጥቷቸዋል እዘዝ ነው እዘዝ ተብለው ነበር አይደል እንዴ እንግዲህ እኚህ ናቸው ሰይዳችን አለይሂ ሰላቱ ወሰላም አላሁ ተዓላ ኡስዋ ሐሰና ለኛ ያደረጋቸው ለዚህ እኮ ነው ቀድም መጀመሪያ ላይ ሳቸው ያሉት ነገር አለ ዑለማዎች ያሉት ነገር አለ በላ አው ሲመጣ ورودุล ፋቃቲ አዕያዱል ሙሪዲን ያአላህ ነው ዴታ ለሚፈልጉ ሰዎች እንደ ዒድ ነው እንግዲህ ለወልዮች እንደዚህ ከሆነ ለነብዮችስ ሱብሃንአላህ ይበልጥ ነው የሚሆነው እንዲያውም ከዚህ ጋር የሚያዝ አንድ ሐዲስ አለ አጣ ኢብኑ የሳር ያስተላለፉት ረዲየላሁ ዐንሁ ከአቡ ሰዒድ አልኹድሪ ጋር የተከሰተ ክስተት ነውና አንዴ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ወደ ነብያችን አለይሂ ሰላቱ ወሰላም እሳቸው ወዳሉበት ቤት ሲገቡ ነብዩ አለይሂ ሰላቱ ወሰላም በጣም ራሳቸውን አሟቸው
ጋደም ብለው ከራሳቸው ላይ በውሃ የራሳ የሆነ ጨርቅ ተደርጎላቸው አገኛቸው። ሲያዩአቸው ያ ጨርቅ ትንሽ ቆይቶ ይደርቃል። በጣም ራስ መታታቸው ከባድ ነበርና ሲያዩአቸው ነብዩ አለይሂ ሰላቱ ወሰለምን ምን አሏቸው? አቡ ሰዒድን አልኹድሪ ما اشد حظ حماك يا رسول الله انت يا الله ملكتኛ ሆይ የራሳቹ ሙቀት ኩሳቱ ምን ያክል ከባድ ነው? በጣም ከባድ እኮ ነው አላቸው። እሳቸው ምን አሉት? ان كذلك يشدد علينا እኛ ነብያቶች ልክ እንደዚህ ነው በጣም በላ ወይም ደግሞ ፈተና የሚጠናብን የሚበረታብን አሉት። እኛ ላይ ነው የሚበረታው? አዎ እኛ ላይ ነው የሚበረታው አሉት። ሱብሃንአላህ። ከዛ ምን አሉት ግን? ወይዳዓፉ ለና الاجر ሱብሃንአላህ اجሩም በዛው ልክ ደግሞ እጥፍ ይሆንልናል አሉት ነብዩ አለይሂ ሰላቱ ወሰለም ለአቡ ሰዒድ አልኹድሪ። የዚ ጊዜ ብሎ ጠየቃቸው፣ አንተ ያአላህ መልእክተኛ ሆይ ማን አሸዱ الناس بلاءن ከሰዎች ውስጥ በጣም ብዙ በላ የሚደርስበት ማን ነው አላቸው። አልአንቢያ አሉት። ነብያቶች ናቸው አሉት። قال ثم من كذا اسمان على قال العلماء علماء ناتشو قالوا يعني علماء سيبال زي لاي اي العاملون معناتنا علماء العاملون يمسرو با اوقو توقت يمسروبت يعني بعلماتهم يمسرو يعني ود ولايات يمهدو سوتش معناتنا قال ثم من كذا سن ما ناتشو على قالوا قالواتشو نبي نبياتنا عليه الصلاه والسلام قال ثم الصالحون كذا الصالحوت ناتشو قالوت صالح سيبال يعني تلك علم نوروت بذا بعلمو يميسرا منام بايهونم انكون بالتشو ضروري يهونا نوقت تمرو ملكام النجر لمسرات ميطاطار سو ودا ولينت يتتقى يالا سو مالتنو انزي سوت ناتشو قالو نبي عليه الصلاه والسلام كذا يتناغروت نجر اجي بطام اميغرم نجر نو كان احدهم يبتلى بالفقر عندهم كو بدهنت يفتن علالو نبي عليه الصلاه والسلام حتى ما يجد الا عباءه تنالو عندت قرط ጨርቅ አውራቱን ብቻ የሚሰተርባት እንጂ ሌላ የማያገኝ እስኪ ሆን درس አንዳቸውኮ بدهنت يفتنال አንዳንዶቹ ደግሞ ይፈተናሉ አሉ። بمن بالقمل بقمال يفتنالو በዛ ችግር ምክንያት እንግዲህ አንድ ሰው ቀማል የሚመጣበት መቼ ነው? ንጽህናውን የሚጠብቅበት ነገር ሲያጣ ነው። የሚቀየረው ልብስ ሲያጣ ነው። እነዚህ ሰዎችም ከደህነታቸው የተነሳ አንዲት ልብስ ነው ያላቸው። ያችን ልብስ አውጥተው አጥበው እስከሚለብሱ ድረስ ሌላ አውራታቸውን የሚሰጥሩበት ነገር ስለሌለ ያችን ልብሰው ይኖራሉ። ወይም ደግሞ ያችን ልብሳቸውን የሚያጥቡበት ውሃ እንኳን መግዣ እስኪያጡ ድረስ ደሃ ሆነው ሰውነታቸው ላይ ቅማል ይወጣባቸው። በዛ ችግር ምክንያት የሚሞቱ እኮ አሉ። ሷሊሆች አሉ ነብዩ አለይሂ ሰላቱ ወሰለም። ሷሊሆች ይያሏቸው ነው እንግዲህ እነዚህ መልካም ሰዎች ናቸው፣ አላህ ዘንድ ተወዳጅ ናቸው። ከዛም ቀደም ሼኻችን ካሉት ጋር የሚያዝ ሆነ ንግግር ነብዩ አለይሂ ሰላቱ ወሰለም ተናገሩ። ወላ አሐዱሁም አሸዱ ፈርሐን ቢልበላ አንዳቸው እኮ እጅግ በጣም ደስተኛ ይሆናሉ በምን በበላ በሚደርስባቸው ፈተና በጣም ደስተኛ ይሆናሉ። ከምን ላንዳችሁ ስጦታ ሲሰጣችሁ ከምትደሰቱት የበለጠ አንድ ሰው የሆነ ስጦታ አምጥቶ ቢሰጣ እንዲሁ ያላሰብነው ነገር ምሳሌ ቤታችን ቁጭ ብለን ብር አስፈልጎት ምሳሌ ልጁ ታሞበት ሊሆን ይችላል ልጁን ማሳከሚያ አጥቶ በጣም ተጨንቆ ያለ የልጁን ማሳከሚያ ሚሊዮኖችም ይሁን እኔ ይችላልው አብሽር ቢለው እንዴት ነው የሚደሰተው? እጅግ በጣም ከፍተኛ የሆነ ደስታ ነው የሚሰማው። ማንንም የሚያቀው ነገር ነው። ሌላው ይቀርና ሲውአክ እንኳን ሀዲያ ሲሰጣን እንዴት ነው የምንደሰተው? ይህን ያክል ደስታ ከመታገኙት ይበልጣሉ ነብዩ አለይሂ ሰላቱ ወሰለም። ወላ አሐዱሁም አሸዱ ፈርሐን ቢልበላእ ነያሉት አንዳቸው እኮ በበላ ይደሰታሉ ከናንተ ይበልጥ ስጦታ ሲሰጣቸው ከመትደሰቱት ይበልጣሉ። እና ለነሱ ደስታ ነው ለሷሊሆች። እኛ በኢማን ደካማ የሆነን ሰዎች በላእን እንደፈተና
ይዛኖ በጣም بنጨነቀበትም እነሱ ግን እንደ ፎርሳ ነው የሚጠቀሙት እንደ ድል ነው የሚጠቀሙበት ፈሊል ስለሆነ ደረጃቸው نعم ነብዩ عليه الصلاه والسلام قالوا ان كذلك يشدد علينا البلاء ويضاعف لنا الاجر اجر بذاو لك طف يونلنا لنا ይህንን የበለ አንጊዜ እንደ ነብያቶች የነሱ ቁድዋ እነሱ ስለሆኑ ቁድዋችን አርአያዎቻችን እነሱ ስለሆኑ ለመልካም ነገር እንጠቀምበትና አጅራችንን ከፍ እናድርግ በሶብራችን ነው ያው እንግዲህ አንድ ሰው ዱንያ ላይ ስካለ ድረስ መፈተኑ አይቀርም ወደደም ጣላም ይፈተናል አሁን ፈተና ላይ ነው አስለን በላ ሲባል እኮ በነገራችን ላይ በሆነ አደጋ በእኛ ላይ በመድረስ ብቻ ሳይሆን ገንዘብ ለራሱ እኮ ፈተና ነው አይደል ማግኘቱ ራሱ ገንዘብ ለራሱ እኮ ፈተና ነው ማጣቱም በዛው ፈተና ማጣቱም ፈተና ነው ሁለቱም ፈተና ናቸው ብቻ ሁለቱ ላይ ምንድነው ሰውየው ሀብታም ነው ይብሉ አኺራው መዘንጋት የለበትም በገንዘብ ሲፈተን እኮ ለራሱ ከትልቅ በላ እኮ ነው በቃ ቢዚ ይሆናል በገንዘቡ የበለጠ ትርፍ ለማትረፍ መንሲል ሶላቱን ትቶ ምኑ ሲጀመር በቃ የዲን ጉዳዮችን እርግፍ አርጎ ትቶ ወደ ዱንያ እየተፈተነ ይሄ በጣም ትልቅ በላና እየከሰረ ነው ያለው እንደዛውም ደግሞ በምንም ይፈተናሉ በአንጻሩ ደግሞ በደህነት በደህነት ሲፈተን ከእን ደህነት ለመላቀቅ ብሎ ወደ ዱንያው ምን አኺራውን ከዘነቀም ይሄን ፈተናውን ወደቀ ማለት ነው ብቻ እዚች ዱንያ ላይ በብዙ ነገራቶች እንፈተናለን እኔ አልተፈተንኩም ብሎ እንዳይዘነጋ ሰውየው በተለይ ፈተናዎች የተለያዩ ፈተናዎች አሉና እነዛን ፈተናዎች ግን በልህ ሆነ ሰው ሶብር አድርጎ ራሱን ተቆጣጥሮ አላህ ግዴታ ያረገበት ነገር በመፈጸም ላይ የከለከለውን በመከልከል ላይ ራሱን ሊጠብቅ ይገባል ሶብር ሊያረግ ይገባል ፈተና የሚባለው hatta ይሄ መከራ ችግር የምንለው ለራሱ በእኛ ላይ ብቻ አይደለም ايه بتلالق بهونو تسوچ كذام الفو بنبياتوچ لا يميكسات نغر نو انقد براساچن انداي نو ايهنن يمسلال انا يونا نغر سيكستبن بزوم مدناغتو سايحون سو يود ياسب ميگباو اندي تارگي بسوبر للفو يتسطون ياي الحمد لله ايه كل درجه اللي كف لي ارغلن يهونال لي متاو بمالت يانم مكرا يانم بلا ليسالفو يگبال የሚለው መልእክታችን ነው ወደ ተመልካቾቻችን እንግዲህ ባነሳናቸው ነጥቦች ብዙ ትምርቶችን እንደቀሰማችሁ ተስፋችን ነው ኢንሻአላሁ ተዓላ በቀጣይ ፕሮግራማችን ደግሞ አዲስ ነጥቦችን ይዘንላችሁ እንመጣለን እስከዛው ድረስ ለሀገራችንም ለኛም ዱዓ እያደረጋችሁ በጤና በሰላም ቆዩልን እንላለን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ